እንዴት ናችሁ ቅዱሳን በያላችሁበት ውድ ኢትዮጵያውያን ኤርትራውያን? ዛሬ እንግዲህ በነቢይ ቾስ ቢሮ ነው ያለሁት። በዛ በጣም መልካም ነገር አይቻለሁ። በጣም እጅግ ተደስቻለሁኝ። እንደምታዩት በጣም ውብ የሆነ ነገር በዚህ አየሁኝ። በጣም ተደስቻለሁ። በእነዚህ ስራዎች ላይ ደግሞ እጃችሁን የዘረጋችሁ በጸሎት ያገዛችሁ እንደኔ በመምጣት ደግሞ የጎበኛችሁት ያያችሁት ውድ ኢትዮጵያን ኤርትራ በያላችሁበት ነገር ከእግዚአብሔር ሰው ጋር መቆም እድለኝነትም ነው መልካም እድልም ነው ብዬ ደስታችሁን መግለጥ ትችላላችሁ። በዚህ እንዴት አላችሁ? ደህና ናቸው ወይ? ሁላችሁ እንዴት አላችሁ? ከሰሞኑ እንግዲህ የነቢይ ቾስን ቪዲዮዎች የማይመለከት ያለ አይመስለኝም። በጣም በብዙ ሁኔታ በዩቲዩብ፣ በፌስቡክ፣ በተለያዩ ሁኔታዎች ሶሻል ሚዲያው ላይ እያየን ያለ ነው። የስድብን ቃላቶች እግዚአብሔር ሰዎችን እየማረከበት ያለ ድንቅ ወጣት ነው። እያበረታችሁት ስላለ በጣም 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 ደስ ብሎኛል። እንዴት አላችሁ? ደህና ናቸው? እግዚአብሔር መልካም ነው፣ ድንቅ ነው። የናሆም መጽሐፍ ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው ይልና በመከራ ቀንም መሸሸጊያ ነው፣ በእርሱ የሚካፈሉትንም ደግሞ ያውቃቸዋል ይላልና ዛሬ በጌታ በኢየሱስ ክርስቶስ እናንተ ላይ አንድ ቃል እናገራለሁኝ። እግዚአብሔር መልካም ነው። የትኛውን ችግራቸው እግዚአብሔር በአውሎ ነፋስ ውስጥና በወጀብ ውስጥ መንገድ አለው ይላል። እኔ ዛሬ ስለ አውሎ ነፋስ ስለ ወጀብ ልሰብክ ሳይሆን ወይም ልናገር ሳይሆን አውሎ ነፋሱ እያለ ወጀቡ እያለ እግዚአብሔር መንገድ አለው። እግዚአብሔር እንዴት ነው በዚህ ያለሁበት ሁኔታ እያላችሁ በተለያየ ሁኔታ ደክማችሁ ያላችሁ አዝናችሁ ያላችሁ ያላችሁ ሰዎች ብትኖሩ ለእናንተ መልእክት አለኝ። እግዚአብሔር መልካም ነው። ይህንም በእናንተ ቃል ላይ እና በእናንተ ህይወት ላይ በእናንተ ኑሮ ላይ በኑሯችሁ በትዳራችሁ በአገልግሎታችሁ በመውጣት በመግባታችሁ ላይ ይህን ቃል እናገራለሁ። ምን ይላል? እግዚአብሔር መልካም አምላክ ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃቸዋል ይላል እና እግዚአብሔርን ብላችሁ እሱ ከኔ ጋር ነው ብላችሁ ታምናችሁ ነቀፌታ ቢኖርባችሁ እንኳን እንደውም እግዚአብሔር አምላክ አንድ ነገር ይናገረኛል። እግዚአብሔር አምላክ ለእናንተ ያልተቻለው ለዘመዶቻችሁ ለወገኖቻችሁ ያልተቻለውን ነገር እግዚአብሔር አምላክ እጃችሁን ባፋችሁ እስክትጭኑ ድረስ ያስገርማችኋል፣ ያስደንቃችኋል እና መጽሐፍ እንደሚናገር በተለይም ደግሞ ቅድም ለጆሲ እንደ መርህ ቃል አድርጌ ስናገረው ነበር የኢዮብ መጽሐፍ ላይ ያለውን ቃል ጅማሬ ታናሽ ቢሆንም ይላል ፍጻሜ እዚህ ከጀርባ ይታዩታል ይሆናል ይላል። በኢየሱስም በጥቂት ነገር የጀመራችሁት ነገር እንዲበዛላችሁ እናገራለሁ። በጥቂት ነገር፣ በጥቂት ቃል፣ በጥቂት ልሳን ኢየሱስ በምትል ጥቂት ቃል ብቻ የጀመራችሁት አገልግሎት ጥሶ እንዲወጣ ለሌሎች መፍትሄ እንድትሆኑ፣ ለሌሎች መዳን እንድትሆኑ፣ ለሌሎች መብዛት እንድትሆኑ፣ ለሌሎች ማደግ እንድትሆኑ በጌታ በኢየሱስ ክርስቶስም በእናንተ ላይ ይህንን ቃል አውጃለሁ፣ እናገራለሁ። ለክፉ የታሰበባችሁ ነገር ለመልካም ይቀያል። በኢየሱስም ለሞት የሚያበቃ ነገር እንኳን አሁን ከእናንተ ጋር ቢገናኝ፣ ነገር ግን በኢየሱስም ከቃሉ የተነሳ አሁን በኢየሱስም በእናንተና በሞት መካከል መለያየት ይሆን፣ በኢየሱስም መለያየት ይሆን። እንደ እግዚአብሔር ቃል እንደ መልእክተኛ እንደ ተጠራውበት ጥሪ በእናንተ ላይ እናገራለሁ። በኢየሱስም ለክፉ የታወጀው አዋጅ በእናንተ ላይ የሚነገር የመርገም ቃል፣ በእናንተ ላይ የተነገረ የክፉ ቃል ከቤተሰብ ይሁን ከዘመድ ይሁን ከጓደኛ ይሁን ከአካባቢ ይሁን ከየትኛውም ቦታ የመጣ የትኛውም የክፉ ቃል በኢየሱስም ለመልካም የተቀየረ ይሆንላችሁ። በምድራችን ላይ ገና ብዙ ኃያላን ይነሳሉ፣ ዘማሪዎች ይነሳሉ፣ የተቀቡ ነቢያቶች ይነሳሉ፣ ሰባኪዎች፣ በጽድቅ የሚያገለግሉ ወንጌልን ይዘው የሚወጡ በታክሲ ተራ፣ በባስ ስቴሽን ላይ፣ በድርጅት ቦታ፣ በስራ ቦታ፣ በተለያየ ሁኔታ ኢየሱስ የሚሰበክበት ዘመን ስለሆነ ኢየሱስን የምንጠራበት ስለሆነ በጌታ በኢየሱስም በቀደም አይታችኋል። ነቢይ ጆሲ ጋር ለስድብ የመጡ ሰዎች ተፈውሰው ሲሄዱ አይተናል። ለስድብ የመጡ ሰዎች ተባርከው ሲሄዱ አይተናል። ጌታን ሲያገኙ አይተናል። ይሄ የሆናችሁ ወጣት ነው፣ ልጅ ነው። በአገልግሎት ራሱ ረጅም ዓመት የሄደ ሰው አይደለም፣ ግን እግዚአብሔር ጥበብን ስለሰጠው ፊቱ ሳያጨማድድ እንዴት ተሰደብኩ ብሎ ሰውነትና ስሜት ሳይዘው ነገር ግን ለክፉ የመጣውን ነገር በመልካም የጥበብ ቃል እግዚአብሔር በውስጡ ባስቀመጠው መንፈስ የክፉውን ስድብ አያችሁ እንድንወርስ ስላደረገ ዛሬ ወንድ ነብይዬ የሚሉንም ብቻ አይደለም እንደዚህ ብለው የሚሳደቡንም የሚያገለግል እውላችሁ ወጣቶች እየተነሱ ነው ያሉ። ስለዚህ አፕሪሺየት ልናደርግ አብረን ልንቆም ይገባል። ዘመን መጥቷል፣ ጊዜ መጥቷል። የሚያምን የተሞሉ መንፈስን የተሞሉ መጽሐፍ ሲናገር እንደዚህ ይላል። ኢየሱስም ይልና በጥበብ በማስተዋል አያችሁ በመንፈሳዊ ነገሩ በሰውና በእግዚአብሔር ፊት ያድግ ነበር ይላል። የማያድግ ክርስትና አይሰራም።
የማያድግ ክርስቲያን ነው ላደጋችሁ ማጅብ ለተገለጠ ይባል ማዛጃ ባርላ ይሁን። ስለዚህ ብዙዎቻችን በጌታ በኢየሱስ ስም እንዲሆንላችሁ ጥበብን ማስተዋል ቀድም ከነቢይ ጆሲ ጋር የተጫወትን ነበር። መጽሐፍ ሲናገር እንደዚህ ይላል፣ በብርና በወርቅ ከሚነግድ ይልቅ በጥበብ የሚነግድ እርሱ አብዝቶ ይበልጣል ተብሎ እንደተጻፈ በኢየሱስ ስም በየትኛውም አይነት ሁኔታ የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው ተብሎ ተጽፏል። የምትጀምሩት ነገር ሁሉ አገልግሎት እግዚአብሔርን በመፍራት ትዳር እግዚአብሔርን በመፍራት አገልግሎት እግዚአብሔርን በመፍራት መውጣት መግባታችሁ እግዚአብሔርን በመፍራት ምክንያቱም የጥበብ ላይ ቢሆን ይህን ቃል በእናንተ ላይ አውጃለሁ እናገራለሁኝ በኢየሱስም በጥበብ ተሞሉ። አሁን በያላችሁበት እጆቻችሁን ግንባራችሁ ላይ ያደረጋችሁ አባቶች ልባችሁ ላይ ያደረታችሁ ላይ ያደረጋችሁ ልቤ በጥበብ ይሞላ አይምሮዬ በጥበብ ይሞላ እንዴት መውጣት እንዳለብኝ መግባት እንዳለብኝ ምሪትን ካንተ መቀበል ፈልጋለሁ ምሪትን ካንተ መውሰድ ፈልጋለሁ ሆናችሁ ማሸነፍ ከፈለጋችሁ በያዛችሁት ነገር አይደለም በተሞላችሁት ነገር ነው። የተሞላችሁት ነገር ይወላችሁ የተሞላችሁት ነገር ጥበብ ከሆነ የተሞላችሁት ነገር መንፈስ ከሆነ ጥሳችሁ ማለፍ ይሆንላችኋል። ይኸው ሰው መኪና ስላለው አይደለም የሚጓዘው መሪ ስላለው ነው። ያለ መሪ የሆነ መኪና ምናልባት በር ታያለ ጎማ ታያለ ሞተር ታያለ የተለያየ ነገር ታያለ። ከሞተር በላይ አስፈልጋችሁ ይኸው የተበላሸ መኪና እንኳን ቦታ መቀየር ከፈለክ መሪ ያስፈልጋል። ስለዚህ ዛሬ በሕይወት ላይ መሪ አድርገህ ጥበብ እንዲሞላ ኃይል እንዲሞላ መንፈስ እንዲሞላ ክብር እንዲሞላ የምትፈልግ ከሆነ ደረት ላይ አድርግና እጅ ላይ እጅን በደረት ላይ በግንባር ላይ ጸልይ ተናገር ጥበብን ስጠኝ ምሪትን ስጠኝ። ዳዊት ያሸነፈበት ምክንያት ልውጣ ወይ ይላል ወርሳለሁ ወይ ይላል አሸንፋለሁ ወይ ይላል። ሰውየው የጦር አይደለም ችግሩ የምሪት ነበረ። ስለዚህ ከእግዚአብሔር ምሪትን ይጠይቅ ነበረ። እውነታችሁ ድንገት እንኳን እግዚአብሔር ራሱ እንኳን ባይነግራችሁ እንኳን ድንገት ምርኮኛ መንገድ ላይ ተገኝቶ እንደዚህ ነው የሚላችሁ ማዛቻ ፕራዳ እንደዚህ ነው የሚላችሁ በዚህ ሄደዋል የሚል ምሪት እግዚአብሔር ያስቀምጣችሁ። ምስክር በኢየሱስም በእናንተ ላይ ይሆናል። የእግዚአብሔር ኃይል በእናንተ ላይ ይሆናል። የመንፈስ ቅዱስ ሙላት በእናንተ ላይ ይሆናል። የትኛውም የጠላት አጀንዳ በእናንተ ላይ ይሆናል። በዚህ ሰዓት ራሱ ቢዝነስ ፈልጋችሁ እጮኝነት ፈልጋችሁ ስራ ፈልጋችሁ አገልግሎት ፈልጋችሁ ነገር ግን ምሪቱ የት ነው የኔ ቦታ የት ነው ወዴት ሊሄድ አባቶች እያላችሁ በጥያቄ ውስጥና በዚህ ድንግዝግዝ ሐሳብ ውስጥ ያላችሁ ሰዎች እንኳን ብትኖሩ ዛሬ በህልም እግዚአብሔር ምሪትን ይሰጣችኋል። በሆነ ሰው ምሪትን ይሰጣችኋል። በመንፈስ በጆሮአችሁ ይናገራችኋል በኢየሱስም። ነገር ግን ከዚህ ቀን ጀምሮ አትሸወዱ። በስጋት ጀምሩም በስጋት ጨርሱ። በመንፈስ ትጀምራላችሁ በመንፈስ ትጨርሳላችሁ። በኢየሱስም እጨርሳለሁ በእነ ተናገሪ እጨርሳለሁ። ሁኔታው ስታዩ የከበበሽ ነገር አስፈሪ ነው ጥርጥር የለውም። ነገር ግን ከከበባችሁ ነገር ከከበበሽ ከከበበህ ነገር በላይ ከከበበኝ ነገር በላይ የሰማዩ አምላክ ከኔና ከናንተ ጋር ያለው ዛሬ በኢየሱስም ነገር ሰጥቷችሁ ምሪት ሰጥቷችሁ መንገድ ሰጥቷችሁ በጌታ በኢየሱስም ማለፍ ይሆንላችኋል። በኢየሱስም መሄድ ይሆንላችኋል። አትያዙ፣ በኢየሱስም አትያዙ። በፍርሃት ውስጥ ያላችሁ ሰዎች እዚህ ጉባኤ መካከል ያለሁኝ እንግዲህ በዚህ ውስጥ ያላችሁ በፍርሃት ውስጥ ያላችሁ እግዚአብሔር እጄ ላይ እጅ አለችው እንዴት ይሆናል እንዴት አደርጋለሁ ወዴት እሄዳለሁ ምንድነው ግራ ገብቶኛል ብላችሁ ያላችሁ ሰዎች የተጨነቃችሁ እንደ እስራኤል ሕዝብ ከግብጽ ከወጣ በኋላ ከኋላ ፈርዖን ከፊት ደግሞ ቀይ ባህር ነገር ግን በዚህ አጣብቂኝ ውስጥ ያለ ሕዝብ ምን ሊያደርግ እንደሚገባው በማያውቅበት ሁኔታ ድንገት ግን ከሰማይ ድምጽ መጣ ምታው የሚል በኢየሱስም ዛሬ የምትጮህ ሙሴ የተሳሳተው በሕዝቡ ጩኸት ነው። በነገራችን ላይ ከጎናችሁ ያለው ብዙ ጩኸት ሊኖር ይችላል። ብዙ ንግርቶች ብዙ ክፉ ነገሮች ሊሆን ይችላል እያያችሁ እየሰማችሁ ያላችሁ። ነገር ግን ቀይ ባህር ይከፈላል ትሻገራላችሁ። ከኋላ የመጣው ማያገኛችሁም ከፊት ያለው ማያገኛችሁም ነገር እናንተ ላይ አጣብቃችሁም ነገር ተሰንጥቆ ግን ታልፋላችሁ። ፈርዖንና ሰራዊቱ እግዚአብሔር የእስራኤልን ህዝብ ሲያወጣው አጭር መንገድ አለ። የሚገርማችሁ መንገዱ አጭር ነው። ነገር ግን በአጭሩ መንገድ እግዚአብሔር ያልመራቸው ምክንያት ከኋላ የሚከተላቸው ጠላት ለአንዴና ለመጨረሻ ጊዜ ይህ የሚከተላችሁ ፈርዖንና ሰራዊቱን አታዩትም፣ ግብፃውያን አታዩቸውም እንደተባለ ለአንዴና ሩቅ መንገድ ነው። 20 ዓመት 15 ዓመት 5 ዓመት ይሄን ያህል ዓመት የኔ ነገር ሳይሳካ ሳይከናወን ብላችሁ አዘግይቷችሁ ሊሆን ይችላል። ነገር ግን በኢየሱስም የዘገየበት ምክንያት አንድና አንድ ነው። ለአንዴና ለመጨረሻ ጊዜ ፈርዖንና ፈርዖን ይሰምጣል፣ ከፈረሶቹ ጋር ይሰምጣል፣ ከያዘው ጎራዴ ሰይፍ ጋር ይሰምጣል። ምን አትገኙም በኢየሱስ
እንደ እግዚአብሔር ሰው ይሄን በእናንተ ላይ እናገራለሁ። ይሄንን በእናንተ ላይ አውራለሁ። በኢየሱስ ስም አትያዙ። በኢየሱስ ስም ዘንጣችሁ ታልፋላችሁ። በኢየሱስ ስም አልፋችሁ ትሄዳላችሁ። እንኳን ተከተለኝ በልባከ እንኳን ተከተለኝ። የመጣው ሊያጠፋኝ አይደለም ሊጠፋ ነው። የተከተለ በሽታ አለ፣ የተከተለ ክፉ ነገር አለ፣ የተከተለ አጋንንት አለ። እንኳን ተከተለ ፈሪ መስለው ሊሆን ይችላል፣ የጨነቀ መስለው ሊሆን ይችላል፣ ግራ የተጋባ ሰው መስለው ሊሆን ይችላል። ወዴት ይሄዳል የመጨረሻው ሰዓት ነው ብሎ ሊሆን ይችላል። ይሰጣል ብሎ ሊሆን ይችላል። ወይኔ ይዟለው ወይ ባህር ይበለዋል ብሎ ሊሆን ይችላል። በኢየሱስም ከፊት ያለው ማገኛቸው፣ በኢየሱስም ከኋላ ያለው ማገኛቸው። ነገር ግን ለድል ይሆናል። እንደነ ማርያም ከበሮ የምታነሱበት፣ ለዝማሬ አፋችሁ ቅኔ የሚሞላበት፣ በኢየሱስም አንደበታችሁ ለምስጋና የሚሞላበት እንዲሆንላችሁ በጌታ በኢየሱስም። የትኛውም አይነት በሽታ HIV ካንሰር፣ ኤፒታይተስ የጨጓራ የአንጀት ካንሰር ይሁን በሰውነታችሁ ላይ ያለ እብጠት ይሁን። አንዲት ሴት ደግሞ በዚህ በጉባኤ መካከል አያለሁ፣ በግራ ጎንሽ እንደዚህ እየታመምሽ ነው ያለሽ። ጎንበስ ማለት አትችይም፣ እቃ ማንሳት አትችይም። በቃ በጣም በብዙ ስታስነጥሽ እንኳን ወይም ሲያስልሽ እንኳን ጎንሽ እየታመመ አያለሁ። አንቺ ሴት ለምስክርነት ትሆኛለሽ። የእግዚአብሔር ኃይል ባንቺ ላይ መጥቷል። በኢየሱስ ስም የፈውስ ኃይል አልፎብሻል። በኢየሱስ ስም የፈውስ ኃይል ባንቺ ላይ ሆኗል። በኢየሱስ ስም የፈውስ ኃይል ባንቺ ላይ ሆኗል። አንቺ ሴት ተናገሪ፣ አልያዝም በይ። እስከ ዛሬ ካሰቃየ ከኔ ጋር ከነበረ ተጣብቆኝ ከነበረ ነገር ዛሬ እገላገላለሁ። በኢየሱስ ስም ዛሬ መገላገል ይሆንልሻል። በኢየሱስ ስም መገላገል ይሆንልሻል። ሃሌሉያ! እኔ እንዲህ ነው የማይወድ። አንቺ ሴት በእውነት ነው የምልሽ፣ ዛሬ የአንቺ ቀን፣ ዛሬ ለአንቺ መዳን ሆኖልሻል። ምስክርነትሽን ይዘሽ ትመጫለሽ። የሚገርምሽ በኢየሱስ ክርስቶስ ስምና ስልጣን አሁን በዚህ ደቂቃ ጀምሮ ማንሳት ትችያለሽ። የፈለግሽውን ጎንበስ ቀና ማለት ትችያለሽ። ህመም ከኔ ተወግዷል በይ። ይሄን እየተናገርኩ እንደው የኔ ነገርም እያልክ ያለ አይምሮው ላይ እጢ ነው ተብለ በዚህ ፍርሃት ውስጥ ነው ያለው አንተ ሰው። ይሄ ቀንበር እየተሰበረልህ ያለው የሚገርምህ፣ ይሄ ቲዩመር ነው ተብለህ ጭንቀት ውስጥ ነው ያለው። ድምፅ ስትሰማ ትረበሻለህ። ድምፅ በቃ በብዙ ነገር ረብሻ ውስጥ ነው ያለው። ምንድን ነው የሚንኳኳው ጭንቅላቴ ውስጥ ትላለህ። ጸልያል፣ ዘይት አድርጋል፣ ብዙ ነገር አድርገህ አልሰበር ብለዋል። የሰማይ አምላክ እግዚአብሔር እንደዚህ አለ፣ አውሎ ነፋሱም አያገኘም፣ ወጀቡም አያገኘም፣ አንተ ግን አልፈታ አገኝ ትሄዳለህ። ቢላ አይዝህም፣ ቢላ አያገኘህም፣ የዶክተሮች ቢላና ሴንቲ አያገኘህም። በኢየሱስ ስምና ስልጣን ይህንን በስልጣን ቃል ሽሬዋለሁ። አንተ ሰው ትሻገራለህ። ይሄን ዓመት አታልፍም ተብለ ነበረ፣ በኢየሱስም ግን ዛሬ እግዚአብሔር አምላክ አሳልፌሃለሁ በለው አለኝ። አሳልፌሃለሁ በለው አለኝ። አሳልፌሃለሁ በለው አለኝ። በኢየሱስም በአዲስ ልምምድ አለ። አሮጌ ልምምዳችሁ ላይ እንኳን ቢሆን እንደ ልማዳችሁ እንኳን ቢሆን አሮጌው ልምዳችሁ ላይ የእግዚአብሔር ክብር ይገለጥበታል። እንዲህ አላቸው፣ ስድስቱን ሙሏቸው። ከዛ ትንሽ ቆይ 15 ደቂቃ 20 ደቂቃ አላ፣ ወዲያው ቅዱት ነው ያለ። የፈጠነ ነገር ማዛጅ ያፈላ የማይዘገይ ትንቢት በእናንተ ላይ እናገራለሁ። የፈጠነ ቤት፣ የፈጠነ ስራ፣ የፈጠነ ኑሮ፣ የፈጠነ ከእግዚአብሔር ጋር ኮኔክሽን። 15 ዓመት ጸለይኩ የእግዚአብሔርን ድምፅ መስማት አልቻልኩም የምትሉ ሰዎች በእናንተ በእኔ ሁኔታ ራሱን ሊገልጥ የወደደ ይላል። በእናንተ ሁኔታ በአይሁድ ልማድ ነው ራሱን የገለጠው። በእናንተ ሁኔታ እግዚአብሔር ይገለጥባችኋል። ውሃው ሲቀየር ከለር ቀይሯል፣ ጣዕም ቀይሯል፣ ኃይል ጨምሯል። ሶስት ነገር በህይወታችሁ ላይ ይሆናል። ኃይል ትጨምራላችሁ በኢየሱስም፣ ከለር ትቀይራላችሁ፣ ጣዕም ትጨምራላችሁ። እንዲህ አላሳዳሪም እስካሁን ድረስ መናኛውን ስታቀርብ ነበር አለ። ይህ ከወዴት ነው? ይኸው አስደናቂ። በዙሪያችሁ ያሉ ሰዎች እንኳን እስኪደነቁ ድረስ የእግዚአብሔር ኃይል በእናንተ ጉዳይ ላይ ይመጣል። ዛሬ እንዲህ ነው የሚሆነው። በኢየሱስ ስም ጣም ትቀይራላችሁ፣ ኃይል ትጨምራላችሁ፣ መልካችሁ ይቀየራል። የሐዘን የነበረው የደስታ በቃ ነገር የተዘበራረቀ የነበረው ነገር በኢየሱስ ስም እና ስልጣን ቃል አወጣለሁ። በኢየሱስ ስም በእናንተ ላይ ይሄ ይሆናል። መንፈሴ በውስጤ እንዲህ ይለኛል፣ በኢየሱስ ክርስቶስ መሻገር ይሆናል፣ ማለፍ ይሆናል፣ የክብር ዘመን ይሆናል፣ ድንቅ ጊዜ ይሆናል። በኢትዮጵያ ምድር ላይ፣ በኤርትራ ምድር ላይ እግዚአብሔር አምላክ፣ ቅድም እግዚአብሔር ሰው ጆሲ ጋር እየጸለያችሁ ነበር በአገር ጉዳይ። እኔ የምናገራለሁ እግዚአብሔር ጣልቃ ይገባል፣ የእግዚአብሔር ክንድ ይዘረጋል፣ ለመሪዎች ጥበብን ይሰጣል፣ እንዴት እንዲሄዱ፣ እንዴት እንዲመሩ። አይምሯቸውን የተቆጣጠረ የትኛውም አጋንንታዊ ኃይል በኢየሱስም የተነቀለ ይሆነ፣ በኢየሱስም የተነቀለ ይሁን። በአገር ሁኔታ ተጨንቃችሁ ያላችሁ ስለ ኤርትራ ምድር፣ ስለ ኢትዮጵያ ምድር፣ አውሮፓ፣ አፍሪካ፣ ዓለም
በጭንቁ ውስጥ ተይዛ ባለችበት ሁኔታ እኛ ግን እናመሰግናለን፣ እኛ ግን ቃል እናወጣለን፣ እኛ ግን እንተነብያለን፣ እኛ ግን ስለ እግዚአብሔር ቃል እናወራለን። በጌታ በኢየሱስ ክርስቶስ ስም እና ስልጣን አትያዙ። የኢትዮጵያ ምድር፣ የኤርትራ ምድር፣ የትግራይ ምድር፣ የአማራ ክልል፣ አፋር ክልል፣ ኦሮሚያ ክልል፣ በሶማሌ ክልል፣ በየትኛውም በደቡብ ህዝቦች ክልል በኢየሱስ ስም የእግዚአብሔር ኃይል ይወርዳል፣ የእግዚአብሔር መንፈስ ይወርዳል። ሰላም ይሆናል። ሰላም ለኢትዮጵያ፣ ሰላም ለአፍሪካ፣ ሰላም ለአውሮፓ፣ ሰላም ለሰባቱ አህጉራት እንዲሆን ቃል ተናገርኩ በጌታ በኢየሱስ ስም። እግዚአብሔር በዚህ ምድር ሲፈጥራል ለዚች ምድር ምክንያት አለውና በኢየሱስ ስም እናንተ የምትናገሩት የምታወጁት በግል በቤተሰብ በሁሉ በኢየሱስ ስም ይቃል በእናንተ ላይ የሰራ ይሆናል። ሻገራለሁ፣ አልፋለሁ፣ ጣዕም ቀይራለሁ፣ ከለር ቀይራለሁ፣ ኃይል ጨምራለሁ። ውሃ የነበረው ነገር መቀየር ከቻለ አትጠራጠር። ትምህርት ባይኖር ትቀየራለህ። የሆነች ነገር ባይኖር ትቀየራለህ። ሰፈር አጠቅምም ተብላል። ባዣኑ ቫነማ እንደነ አናሲሞስ ጠቃሚ ትሆናለህ። ብራዘር የማይ ጥቅም የለም። በኢየሱስ ስምና ስልጣን ሰፈር የሚወራብህ ሌላ ነው። አካባቢው የሚወራብህ ሌላ ነው። ሲቹዌሽኑ የሚያወራው ሌላ ነው። እግዚአብሔር መንፈስ ግን እንደዚህ ይለኛል፣ በዚህ ጉባኤ መካከል ያላችሁ በኢየሱስ ስም ጠቃሚዎች ናችሁ፣ ለእግዚአብሔር መንፈስ ጠቃሚዎች ናችሁ። በዚህ አጋጣሚ እንኳን ድንገት እንኳን እዚህ ጉባኤ መካከል የገባችሁ ምን እያሉ ነው? ምን እያወሩ ነው? ምን እየሰሩ ነው? ምን እያለ ነው ይሄ ሰው ብላችሁ እንኳን ድንገት የገባችሁ ብትኖሩ፣ እኛ የቀየረ የሰማይ አምላክ ነው። ስለዚህ ዛሬ ጌታ ኢየሱስን እንደ ግል አዳኝ አድርገህ ብትቀበል፣ ይሄንን ጌታ ብትሰማ፣ ይሄንን ጌታ ወደ ህይወት ብታመጣ፣ ይኸውልህ አንድ ድስት ወጥ ያለ ጨው አይጣፍጥም። ብራዘር ጥቂት የምትመስል ሞኝነት ብትሆንም፣ ነገር ግን ለሰፊው ህይወት ለሚመጣው ህይወት ጠቃሚና ወሳኝ የሆነ ፖይንት ልንገርህ። አራት ቃል ነች። ኢየሱስ የሚባል ይህ መድኃኒት ነው። ልንገርህ በጌታ በኢየሱስ ነው። ይኸውልህ ምናልባት ዶክተር የጨጓራ መድኃኒት አዞልህ መድኃኒቱን አንተ መድኃኒት ቀጥታ ሂድና ጨጓራ ላይ ግባ አትለው። በአፍን የምትወስደው መድኃኒቱ ግን የት እንደሚሄድ ያውቃል። ዛሬም ይሄ ኢየሱስ ወደ ህይወት የምታስገባው ለየትኛውም ነገር መስራት ስለሚችል ሳትነግረው ይሄን አድርግልኝ ሳትለው የትኛው ጉለት ላይ እሱ እንደሚያስፈልግ ስለሚያውቅ ይሄንን ተረበሳ በዚህ ሰዓት ጊዜን ሰተ ከኛ ጋር ቁጭ አልገው ያለ ምክንያት አይደለም። ስለዚህ ዛሬ የምድል ተጠቀምበት ብራዘር። ምናልባት 15 ብር ካርድ ሞልተ ይሆናል የምታየኝ ያለው፣ ምናልባት በነፃ ባገኘ ዋይፋይ ሊሆን ይችላል። ግን እነግርሃለሁ፣ በነፃ የተሰጠ እዚህ ህይወት አለ። በነፃ ደሙን ያፈሰሰል ጌታ አለ። በነፃ ስለአንተ የደቀቀ አለ። በነፃ ስለአንተ የተተፋበት አለ። በነፃ ስለአንተ ሰው ይሆን በነፃ ስለአንተ የተጎሳቆለ ጌታ አለ። ይህንን ጌታ የህይወት አዳኝና ጌታ አድርገህ ብትቀበል፣ የሆነ ሰው እያየህ አይደለም፣ አንድ ድሙሽሙሽ ያለ ሰው እያየህ አይደለም። በእኔ ውስጥ የሚናገር የእግዚአብሔር መንፈስ ነው። እኔንማ ብታይ ሌላ ግለሰብ ነኝ። ነገር ግን ይኸውልህ ትላንት ከጨለማ እኛን አውጥቶን ዛሬ ሰው ሆነን በሰዎች ቤት በድፍረት እንድናገር የሚያደርገኝ ነገር ቢኖር አንድ ነገር ነው። እሱ መንፈስ ቅዱስ ነው። ዛሬ እንደዚህ ይልሃል ብትመለስ ህይወትን ለዚህ ጌታ ብትሰጥ፣ ራስን ማርከ ብትሰጥ፣ አሁን ባለህበት ከኔ ጋር ሆነ ጌታ ሆይ ወድሃለሁ፣ በደሌን፣ ኃጢአቴን፣ መተላለፌን ሁሉ በደምህ እጠብልህ፣ አንተ ኢየሱስ የህይወት ጌታ አዳን ገዥ እንደሆን እቀበላለሁ፣ ስለ እኔ እንደሞትክ በሶስተኛው ቀን ከሙታን መካከል በክብር ሆነ እንደተነሳ ማዛጃ ባላባ በልቤ አምናለሁ፣ በአንደበቴም ኢየሱስ ክርስቶስ ጌታ ነው ብዬ አምናለሁ በልና ዛሬ ከዚች ቀን ደግሞ ከዚች ደቂቃ ጀምሮ ይህንን ጌታ ወደ ህይወት ብታመጣ ወደ ህይወት ብትቀበል መዳን ይሆንልሃል። የጨለመው ነገር ይበራልሃል። አትጠራጠር። ከዚህ በኋላ ቢያም የቤተሰብ መርገም አያገኘም። እሚገርምሽ አንዲት እህት አለሽ፣ በጌታ አይደለሽም። አንቺ ሴት እናትሽ እንደዚህ በሰፌድ ነገር አድርጋ ጠጅ ሳር ምናምን የሚባለውን አድርጋ ጨሌ አድርጋ ቁጭ ብላ አያታለሁ። እቺ ሴት እንዴት ነው ምንድን ነው ነገሩ ብለሽ ኮንፊውዝድ ሆነሽ አይሻለሁ። አንቺ ሴት አንቺም ትድኛለሽ፣ ቤተሰብሽም ይድናል። ስለዚህ ይኸውልሽ ይሄ በቤት ውስጥ የተደረገ ልምምድ፣ በቤት ውስጥ ያለ የተቀመጠ ነገር በጌታ በኢየሱስ ስም ዛሬ ኪዳኑን ሰበርኩት። ከአንቺና ከቤተሰብሽ የተሰበረ ይሆን በኢየሱስ ስም የተሰበረ ይሆን በኢየሱስ ስም የተሰበረ። ቤታችሁ የሚገርምሽ ከመለማመዳችሁ የተነሳ ሽታ አለው። ብትጠርጉት ብትጠርጉት ብታጥቡት ብትቀይሩ ምንጣፍ ብትቀይሩ ያ ሽታ አልወጣም። ነገር ግን ጓዳ ላይ የተቀበረ ነገር አየሁ። ይህም ደግሞ ከዘር ከትውልድ የመጣ ከርስ ነው አለኝ። በጌታ በኢየሱስ ስም ከስሩ ነቀልኩት። ዛሬ በኢየሱስ ስም ከስሩ ነቀልኩት።
በኢየሱስም ከስሙ ነቀልኩት። አንድ ሰው ሌላ ሰው ጌታ ያሳየኛል። ማርታ ትባለሽ፣ ወንድምሽ ደግሞ ሰለሞን የሚባል ሰው ነው። በጌታ በኢየሱስም አንቺ በጌታ ነሽ፣ ሰለሞን ግን በጌታ አይደለም። ከአገር ውጪ ነው የሚኖረው፣ ግን በመከራ ውስጥና በመንከራተት ውስጥ አየዋለሁ። በተለይም ደግሞ የሚገርምሽ መንቀሳቀስ አልቻለም። ሙያ አለው፣ ብዙ ችሎታ አለው፣ ነገር ግን ይህ ሰው ሊሆንለት አልቻለም። ዛሬ በኢየሱስም ሰለሞን ባለበት ነፃ እንዲወጣ በኢየሱስም መንቀሳቀስ እንዲጀምር አሁን አዘዝኩኛል። እግዚአብሔር መንፈስ በዚህ አለ። ዛሬ ነገሮቻችሁ ሁሉ በኢየሱስ ስም ይሆናል። በዚህ ውስጥ ያላችሁ ጌታን ለማግኘት የምትፈልጉ ሰዎች ካላችሁ ነቢይ ጆሲን ዛው ስልኩ አለ፣ ሜሴጅ ልታደርጉለት ትችላላችሁ። በአካል ልታገኙት የምትፈልጉ እንዲሁ ልታገኙት ትችላላችሁ። ከእሱ ጋር ኮኔክት አድርጎ አውሮት በደንብ በእግዚአብሔር ነገር እንድታድጉ በእግዚአብሔር ነገር ወይም ደግሞ በያላችሁበት አካባቢ አጥቢያ ቤተክርስቲያኖች አሉ፣ እዛ ሄዱ አማክሯቸው። እንደዚህ በሶሻል ሚዲያ ላይ እንደዚህ አገልግሎት ላይ እንደዚህ ጌታን አግኝቼ ነበረ፣ ስለዚህ እንዴት ነው መጽሐፍ ቅዱስ መማር የምችለው፣ የውሃ ጥምቀት እንዴት ነው የምወስደው እያላችሁ ማደግ የምትችሉበትን ነገር በዛ ያሉ ወንጌላውያን አስተማሪዎች፣ ነቢያቶች፣ መጋቢዎች፣ ሐዋርያቶች ይኖራሉ። እነሱን ሄዳችሁ አድሬስ አድርጓቸው፣ አውሯቸው። መንፈሱ አንድ ስለሆነ ማዛጃ ባላ በጌታ በኢየሱስም በእናንተ ላይ ይህን ቃል ተናግሬያለሁ። ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ከነቢይ ጆሲ የጸሎት ክፍል ነው ያለው። ግን በዚህ መልካም ነገር እግዚአብሔር ዛሬ ጥሩ የጸሎት ጊዜ ሰጥቶ ነበር። በዚህ ነው ያለሁት። ሻሎም ኢትዮጵያን፣ ኤርትራን፣ በላያ በያላችሁበት ሁሉ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተ ድንቆች ናችሁ። ኢትዮጵያን፣ ኤርትራን በጣም የምትገርሙ ስትጸልዩ ደስ የምትሉ በእውነት ነው የምላት፣ ብዙዎቻችሁን አይቻለሁ። የተባረካችሁ ናችሁ። ነቢይ ጆሲ ጠዋት ሲመሰክርልኝ ነበር፣ እንዴት ከጎናችሁ እንደቆማችሁ፣ እንዴት እንዲያገለግል በብዙ ነገር ውስጥ አብራችሁት እንደተጋችሁ፣ ቀን ለሊት ስልክ እንኳን ሳያነሳ ሲቀር እየጸለየ ነው ብላችሁ ታግሳችሁ እየደወላችሁ እንዳገዛችሁት ሲያወራኝ ነበረ። በጣም የሚያስደስት ነው። እናንተ የተባረካችሁ ናችሁ። ስለዚህ የሚቀጥለው ዘመናችሁ የተባረከ ነው። መጽሐፍ ሲናገር ነቢይን የሚቀበል የነቢይን ዋጋ ያገኛል ነው የሚለው። እውላችሁ አንድ ነገር ልንገራችሁ። የዳንኤልን መጽሐፍ ስታነቡ ዳንኤል ወደ አንበሳ ጉድጓድ ገባ። ዳንኤል ወደ አንበሳ ጉድጓድ ሲገባ የመጀመሪያው አንበሳ ነቢዩን በሰላም ተቀበለው። ነቢያትን በሰላም ከተቀበልክ ነቢዩ ዳንኤልን ቢበሉት ኖሮ ሌላ ያ ሁሉ 119 ጠንቋይና ደጋሚ ከነ ልጆቹ ከነ ሚስቱ አይበላም ነበር። አንዱን ነቢይ ተቀበሉት። ነቢይን የሚቀበል የነቢይን ዋጋ ያገኛል የሚለው ለሰው ብቻ አይደለም፣ ኢየሱስ ያድናል። ሃሌሉያ። ስለዚህ ወዳችሁ ዳንኤልን አንበሳው ተቀበለው፣ 119 ጠንቋይና ደጋሚ በላ። ነቢይን የሚቀበል የነቢይን ዋጋ ያገኛል እና በቅንፍ ለሰው አይልም። እንስሳም ቢሆን ነቢያትን ከተቀበለ ወደደም ጠላ የነቢይን ዋጋ ያገኛል። ስለዚህ አንበሳው ነቢዩን አስተናገደ። አቧራ እንዳይነካው እጅ ዘርግቶ ያስተኙት ይመስለኛል። እኔ በወቅቱ የነበርኩም ይመስለኛል። እንደዚህ ዘርግተው ነው የተቀበሉት ይመስለኛል። እንዳይሞቀው ካሁን ጠላት ተበላ ሲል የዳንኤል ከሻሾች ዳንኤልን በላው ሲል ነገር ግን አንበሳው በትንፋሹ እንዳይሞቀው ኮንፈርት ይዞ አልገባማ። ገብቷቸዋል። ጉድጓድ ውስጥ የወደቀው ዳንኤል እንዳይበርደው ተንከባክበው አሳደሩት። ጠዋት ዳንኤል ሲወጣ ነቢይን የተቀበለ የነቢይን ዋጋ ያገኛል እንደተባለ ማዛጃ ብራላባ ሌላ 119 ኮልኮል የመጣና ተበላ። ማዛጃ ባላዲያስ በጌታ በኢየሱስም ዛሬ በሱ ራእይ ላይ በሱ የፕሮግራም ላይ ነቢዩን የተቀበላችሁ በጸሎቱ አብራችሁ የነበራችሁ በአገልግሎቱ አብራችሁ የነበራችሁ በኢየሱስ ስም ባረኳችሁ። በኢየሱስ ስም ጌታ ይባርካችሁ። ኑሯችሁ ይባረክ፣ አገልግሎታችሁ ይባረክ፣ ስራችሁ ይባረክ፣ ነገራችሁ ሁሉ ይባረክ። በጌታ በኢየሱስ ስም አትያዙ። በኢየሱስ ስም መከናወን ይሁንላችሁ። በጌታ በኢየሱስ ስም የነቢዩን እጥፍ በእናንተ ላይ ይሁንባችሁ። ማሳጃባ አንድ ወንድሜ ባክ፣ እኔ ጨርሼ ነበር መንፈስ ቅዱስ ግን አንድ የፍርድ ቤት ቀጠሮ አየሁኝ። የሚገርምህ የፍርድ ቤት ቀጠሮ ላይ ነው ያለው። ዲያብሎ ጣልቃ ግባልኝ ትላለህ። አንተ ጋር እውነቱ አለ፣ ነገር ግን የውሸት ማስረጃ ይዘው እንደ እውነት ግን እያወሩ ያሉ አያለሁ። በጌታ በኢየሱስ ማስረጃን በማስረጃ የሚስል አምላክ በኢየሱስም ነገሩ በድል ትወጣዋለህ በለዋለኝ። በኢየሱስም በድል ትወጣዋለህ በለዋለኝ። በኢየሱስም በድል ትወጣዋለህ አለኝ። በተለያየ ህመም ውስጥ ያላችሁ ሰዎች አሁን በሚያማችሁ ቦታ እጆቻችሁን አድርጉና በእናንተ ላይ እናገራለሁ። ይህ ቃል ይሰራል። በአምላኬ ተመክቼ እናገራለሁ። የትኛውም አይነት በሽታ አሁን የቀለጠ እንዲሆን፣ እጢ የቀለጠ እንዲሆን፣ ው የዶክተር ቀጠሮ ያላችሁ፣ ለሰርጀሪ ቀጠሮ ያላችሁ፣ ለቼክአፕ ቀጠሮ ያላችሁ፣ ለተማዛስኩ የሚገርም እግዚአብሔር ዘመንን ይባላል። ጠዋት ላይ ስለ ምድራችን ኢትዮጵያ ስንጸልይ ነበረ። የከሳቱ ፕሮግራም
ለታመሙ ሰዎች የምጸልይበት ብዬ ነው የገባው። ማዛጃባ ምገር መንፈስ ቅዱስ ወዴት እየወሰደ እንደሆነ ማዛጃባ የሚገርመ በጣም ብዙ ሰዎች አሁን ጸሎት ፈልገው ነው የገቡት። ይገርም ፋውስ ፈልገው ይገርም መድኃኒት እንዲሆንላቸው የእግዚአብሔር መንፈስ ደግሞ ፐርፌክት ስለሆነ በእናንተ ላይ ይሄንን ቃል እናገራለሁ በኢየሱስ ስም። በተቃወምክ ጊዜ ቀንበሩን ከምን ከዚህ ካንገት ላይ ተሰበራለህ። ዛሬ በሽታን ቃወመዋለሁ ቃል እናገራለሁ በጌታ በኢየሱስ ስም ቀንበሬ ተሰበረ ይሁን። በኢየሱስ ስም ፈውስ ይለፍ። በኢየሱስ ስም ኃይል ይለፍ። በኢየሱስ ስም እናገራለሁ አሁን የፈውስ ኃይል ይለፍ። በኢየሱስ መዳኗንም በሰውነቷ አወቀች ተብሎ ተጽፏልና አሁን በሰውነታችሁ በኢየሱስ መዳናችሁ የታወቀ ይሁን። በኢየሱስ መዳናችሁ የታወቀ ይሁን። በኢየሱስ ተፈወስኩ እኮ ከእንቅልፍ ስትነሱ ትላንት ስታደርጉት የነበረው ያልቻላችሁ ያልሆነላችሁ ነገር ማድረግ ትጀምራላችሁ። ያው ምናልባት ጎንበስ ቀና ማለት አቆተ ይሆናል ዛሬ ጠዋት ስትነሳ፣ ግን አሁን በዚህ ደቂቃ ፈውስ ይሆናል በኢየሱስ ስምና ስልጣን። አሁን ስማቸውን እየጻፋችኋቸው ያላቸውን ሰዎች በኢየሱስ ስም በስማቸው ላይ ተናገሩ። ፈውስ ይሁን፣ ኃይል ይሁን፣ ቅባት በእነሱ ላይ ይለፍ በኢየሱስ ስም። እጆቻችሁን በበሽተኞች ላይ ትጭናላችሁ፣ በደዌዎች ላይ ትጭናላችሁ፣ ፈውስ ይሆናል የሚለው ቃል ዛሬም የታመነ ስለሆነ አሁን በእነዚህ በሽተኞች ላይ እጄን ጫንኩ። በኢየሱስ ስም ፈውስ ይሁን፣ በኢየሱስ ስም ኃይል ይሁን፣ በኢየሱስ ስም ቅባት ይሁን፣ በኢየሱስ ስም መዳን ይሁን፣ በኢየሱስ ስም ማለፍ ይሁን፣ መሻገር ይሁንላችሁ በኢየሱስ ስም። አትያዝም ማታ ጀባ አትያዝም ብራዘር። አሁን ያለው በሽታ በኢየሱስ ስም እና ስልጣን እናንተ ካልቸኮላችሁ አላዛር ታሞ ኢየሱስ ዘገየ ብለው ወንድሙ እህቶቹ ሞታ ነው አበቃ ነው ኢየሱስ ከመጣ በኋላ እንዲያሉ ወይነ ቀድም መጣ ቢሆን ትላንት መጣ ቢሆን ከሶስት ቀን መጣ ቢሆን ኖሮ ከአስር ቀን መጣ ቢሆን ኖሮ ያው ባጉረመረማችሁበት ጉዳይ ላይ እግዚአብሔር ረስቶኛል፣ እግዚአብሔር አያየኝም፣ በሽታዬን ለምጄዋለሁ፣ ኪኒን መዋጡን ለምጄዋለሁ፣ መርፌ መወጋቱን ለምጄዋለሁ፣ ሐኪም ቤት መመላለሱን ለምጄዋለሁ ካላችሁት ከልምምዳችሁ ዛሬ መለየት ይሁንላችሁ። ከተለማመዳችሁት ነገር አዋል ስኳ አንዳንዶቻችሁ ስኳሬ ደም ግፊቴ ካንሰሬ ኤችአይቪ ነው የምትሉት ይሄ ብላችሁ በጉልምጫ ቃል በሽታችሁን እየጠራችሁ ያላችሁ ከመልመዳችሁ የተነሳ ከድንቃጤ ይልቅ በፍቅር እየጠራችሁት ያለ በሽታ እንኳን ቢኖር ዛሬ በኢየሱስ በስልጣን ቃል አስቆመዋለሁ። መለያየት ይሆን፣ መለያየት ይሆን፣ መለያየት ይሆን በኢየሱስም መለያየት ይሁን። ከዚህ በኋላ የስኳር ቀን አታከብርም። ከዚህ ቀን በኋላ የደም ግፊት ቀን አታከብርም። የካንሰር ቀን እያልክ አታከብርም። የኤችአይቪ ቀን እያልክ አታከብርም። የተፈወስኩበት ቀን ትችላለህ። ጌታን ያገኘሁበት ማለት ትጀምራለህ። እንደ ልቤ መንቀሳቀስ የጀመርኩበት ቀን ማለት ትጀምራለህ። በኢየሱስም በአንተና በጎልያድ መካከል መለያየት ይሆናል። ጎልያድ ሆኖ የተቀመጠ በሽታ፣ ጎልያድ ሆኖ የተቀመጠ ችግር፣ ጎልያድ የተሆነ የተቀመጠ የትኛውም አይነት ከርስ በኢየሱስም ከዚህ ቀን ጀምሮ ከአባቴ የመጣብኝ ስኳር ነው፣ ከእናቴ የመጣብኝ ደም ግፊት ነው፣ አጠንቋ እየሰራብኝ ነው፣ ከዚህ ቀን ጀምሮ በእንደዚህ በመቅለስለስ ቃል ሳይሆን በስልጣን ቃል ልቀቅ እያልክ የምታስለቅጥበትን ቃል በአንተ ላይ አስቀመጥኩኝ። ይህ ቅባት በአንተ ላይ ይሆን፣ ይህ ኃይል በአንተ ላይ ይሆን፣ ይህ መንፈስ በአንተ ላይ ይሆን። በሽታህን ትሪት እያደረግ ያለህበት ነገር ሊኖር ይችላል። ዶክተሮች ልክ ናቸው፣ ውጤቱ ልክ ነው፣ አይመለከተኝም። ነገር ግን ልክ ከሆነው ነገር በላይ ልክ የሆነ አንድ አውቃለሁ፣ እሱም ይሄ ቃል መድኃኒት ስለሆነ ይህንን ቃል በአንተ ላይ አውጃለሁ። በኢየሱስም ዛሬ መለያየት ይሆናል። ባይ ባይ ማለት ትጀምራለህ፣ ቻው ማለት ትጀምራለህ፣ ሰላሙንልኝ ማለት ትጀምራለህ። በጌታ በኢየሱስም ስንብት ይሆናል። አትያዝም፣ አትገኝም። በጌታ በኢየሱስ ክርስቶስ ስምና ስልጣን በተሰጠኝ ቃል በኢየሱስም በእናንተ ላይ ተናገርኩኝ፣ በእናንተ ላይ አወራውባችሁ። መለያየት ይሆናል። በኢየሱስም ከበሽታ መለየት ይሆናል። በኢየሱስም ከተጣበቃችሁ ነገር መለየት ይሆናል። ይህ ቀን የእናንተ ቀን ነው። ማለፍ ሆኖላችኋል፣ መሄድ ይሆኖላችኋል። በኢየሱስ ስምና ስልጣን ጸለይኩኝ። ጌታ ኢየሱስ ዘመናችሁን ይባርክ። እንደዚሁ ደግሞ በህብረት እናገለግላችኋለን። አሁን ደግሞ ቀጣይ የኤፊ ፕሮግራም አለ። ወንድማችን ኤፍሬም የሚያስደንቅ የእግዚአብሔር ክብር ወርዶበታል። በጣም የሚያስደንቅ ቅድም አብረን ስንጸልይ የሚገርም መልእክቶችን ያመጣ ነበር፣ ለአገር፣ ለትውልድ፣ ለቤተ ክርስቲያን። በቃ ብዙ ነገር እየታየው ያለበት ወቅት ነው። በእውነት ንምላችሁ የምትጠቀሙበት ወንድም ነው። ምናልባት ትላንትና በዝማሬው ታቆታላችሁ፣ ሲዘምር በብዙ ነገር ታቆታላችሁ። ነገር ግን አሁን በተለየ ቅባት መጥቷል ወደ እናንተ። ቅዱሳንን ሊያገለግል ለኢትዮጵያ ቤተክርስቲያን፣ ለኤርትራ ቤተክርስቲያን የተሰጠን ቅዱስ ወንድማችን ነው። አበርቱት፣ ከእሱ ጋር ነው። ኤፍዬ ናልኝ ስ የተባረቅ አንተ ድንቅ ንላ በዚህ መንፈስ የምትገባው አንተ ነው። ቅባት ያለበት ኤፍዬ ሰላም በላቸው።
ሻሎም እንዴት ናችሁ? ኢየሱስ ያድና። በአለም ዙሪያ ያላችሁ ቅዱሳን ኢትዮጵያውያን ኤርትራውያን ወዳጆቻችን ኢየሱስ ያድና። እግዚአብሔር ክብር በዚህ ያለ በጣም በፓስተር ሶፊ ላይ ኃይለኛ የነቢያት መንፈስ ዛሬ ተካፍለናል። ያ የነደድ ነበር ኢየሱስ ብለን ኢየሱስ ጌታ ነው። ሃሌሉያ። አሁን ጆሲክ ኤፍኤ ይቀጥላል ከእናንተ ጋር። በጣም ነው የምወዳችሁ። እናንተ ድንቆች ናችሁ። ይሄ ጉባኤው ራሱ የደስም የሚያምር እዚህ ውስጥ እኔ ሀዘን አይታየኝም። እዚህ ውስጥ የተጎሳቆለ ሰው አላየም። እዚህ ውስጥ ችግረኛ አላየም። እዚህ ውስጥ በቃ እኔ የማየው ነገር ሁሉ ጌታ ኢየሱስ የደስታ ነው። በኢየሱስም በእናንተ ላይ በዚህ ቃል ባርካችኋለሁ። የጻድቅ ራስ ላይ በረከት በራሱ ላይ ነው። ጻድቅ ሰው በረከት ራሱ ላይ ነው የሚለው። በኢየሱስም በነገሩ ተባርኳችኋል። ወዳችኋለሁ። አይ ላቭ ዩ። ከኔ ጋር ጊዜ ወስዳችሁ አብረን ነበር። ዘመናችሁ ይባረክ። ሻሎም ለእናንተ ይሁን። እዚህ ግባ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ፓስተር ሶፊ ያገለገለ ያለ አንድ ቃል ወደ እኔ መጣ እንደዚህ የሚል ብርሃንሽ ወጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሽና አብሪ ይላል። ኢየሱስ ያድና። ብራካታላ ባዲጋ ቦሱ ብራባካታ ጄኔ ከባሴ ከቴሌቤዲያ። በኢየሱስ ክርስቶስ ስም የምናበራበት በኢየሱስ ክርስቶስ ስም በብርሃናችን ልክ የምንሄድበት በኢየሱስ ክርስቶስ ስም በተሰጠን መንፈስ ልክ እግዚአብሔር ሕይወታችን ላይ ባስቀመጠው ቅባት ልክ የምንጓዝበት ዳጃኒ ባሶላባዲ ከማንዶስ። ኢየሱስ ያድናል። ኤልያስም እስከ እግዚአብሔር ተራራ ድረስ እንደተጓዘ በጌታ በኢየሱስ ስም ወደፊት ከመሄድ ምንም ነገር ማስቆም እስከማይችል ድረስ ኢየሱስ ያ ሰይጣን ቢሆን አጋንንት ቢሆን ሰዎች ቢሆኑ የኛ የስጋችን ምኞት ቢሆን የተለያየ አይነት ነገር ቢሆን ላይዘን ላያከኝ ከዚህ ቀን ጀምሮ ምንም ሰዎች እየሰሙ በእግዚአብሔር ቅባት ኃይል የምንጓዝበት ዓመት ይሆንልናል። ማህታል ካባራ ዲካሶ ባካቲላ ዚባሮ ሸከሜንታ ሊባዶቻኒ ያኮባ ሳኪ ወጥቻለሁ። እርፍ በእጄኒ እስቲ ከእናንተ መካከል እኔ ተራ ሰው አይደለሁም በሉ። እኔ ተራ ሰው አይደለሁም። ኢየሱስ አንዴ ወጥቻለሁ። እርፍ በእጄኒ እርፍ በእጄን ይዤ አላይ ወደ ኋላ መንፈሱን ታጅቤ ቅባቱን ታጅቤ ዣራጋዳጋባ ዛጋዳጋባ ማሪያ ኮቶ ባሳካታላ ባጀኔ ሜዜ ብራጋ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ወደፊት ነው እንጂ ወደ ኋላ ላይም ወደ ኋላ ላይም ከኢየሱሴ በቀር ማንም አይገዛኝም ማንም አይገዛኝም። የጨዋ ድንዳሩን ወደ ኋላ እመለከታለሁ የፊቴን አጥርቼ አረ ክብሩን ነካኝ ተሻገር ያለኝ አረ ክብሩ ነካኝ። ኡዛ ካባካታ ጃኒያ ሌላ ነገር አይነካን። አሜን። በሽታ አይነካን። አሜን። ክፉ ነገር አይነካን። አሜን። መንፈስ ቅዱስ ብቻ አይነካን። አሜን። ወዳችኋለሁ። አንዴ ወጥቻለሁ እርፍ በጀንሼ አላይ ወደ ኋላ ቅባቱን ታጅቤ መንፈሱን ታጅቤ አረቀጥ ላይ መዝሙር ዘምርልኝ በለው። ተራው የኔ ነው የኔ ጌታ ማለከ ጎኔ ማዛካታ ጌታ ማለከ ጎኔ ኢየሱስ ጌታ ማለከ ጎኔ ሊዳራባጃን ማሳከ ወደፊት ነው እንጂ ወደ ኋላ ላይም አረኔ በፍጹም መንገድ ላይ አልቀርም ወደፊት ነው እንጂ ወደ ኋላ አቴና ማካ። የእግዚአብሔር መንፈስ ሲነካችሁ ወደ ኋላ አትሄዱ። ኢየሱስ ያድናል። የጌታ ቅባት ሲያገኛችሁ የኋላ ነገር የለም፣ ወደፊት ብቻ የምትሄዱበት ክብር ነው የሚያገኛችሁ። ኢየሱስ ያድናል። እዚህ ቀን ጀምሮ ኢየሱስ ከዚህ ማታ ጀምሮ ወደፊት የምትሄዱበት የሚጎትታችሁ ዓለማዊነት፣ ስጋዊነት፣ ፌዘኝነት ጥላችሁ በክብር የምትቀጥሉበት በክብር የምትመላለሱበት በክብር የምትጓዙበት ዓመት ይሆናል። ኢየሱስ ያድን። ዛላካታራኪያስ ነቢዩ ለፈራባሽባዲያኖስ አቤት የእግዚአብሔር መንፈስ ውይ ኢየሱስ ያድናል።
ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እኔ ነፍስ አልቀረልኝም፣ እግዚአብሔር ምስክሬ ነው። እንዲህ አይነት እግዚአብሔር መንፈስ በሙሉ ሲለቀቅ ከዚህ በላይ የሚያስደስት ነገር የለም። ስንቶቻችሁ ሀሴት እንዳደረጋችሁ አላውቅም። በመጽሐፍ ቅዱስ ላይ ስር ተጽፎ ታገኛላችሁ። እዚህ በኩል ደግሞ የምታዩት አንበሳ አንበሳ ሕዝቅኤል ምዕራፍ 19 ላይ ነግሬያቸዋለሁ። ትንቢተ ሕዝቅኤል ላይ እናትህ ማን ነበረች? አንበሳ ነበረች ይልና ከአንበሶች መካከል አንዱን ወስዳ የአንበሳ ደቦል አድርጋ አሳደገችው ይላል። ይሄ የምታዩት ምስል የአንበሳ ደቦል ምስል። ኢየሱስ ክርስቶስ ጌታ ነው። የናዝሬቱ ኢየሱስ በአንበሳ ተመስሏል። የአንበሳ የመጨረሻ ጉልበቱ ያለው ድምፁ ላይ ነው ብያቸዋለሁ። ሁለቱም የክርስትና ምሳሌዎች ናቸው። የምናመልከው የሰራዊቱ ጌታ ላይን ኦፍ ጁዳ ይባላል። ባይ ዘ ዌይ ዓለም ላይ ካሉ ከአንበሳ ዝርያዎች ሁሉ የይሁዳው አንበሳ ግንባር ቀደም ነው። ላይን ኦፍ ጁዳ አንድ ጊዜ የግሳቱ ድምፅ ሲሰማ እስከ 42 ኪሎ ሜትር ድረስ ይደርሳል፣ ወይንም 42 ኪሎ ሜትር ራዲየስን ይሸፍናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ በአንበሳ ተመስሏል። በአንበሳ ተመስሏል። የይሁዳ አንበሳ ተብሎ በራእይ መጽሐፍ ላይ ምዕራፍ 5 ላይ ተጽፏል። የይሁዳ አንበሳ ላይን ኦፍ ይሁዳ። ኢየሱስ ክርስቶስ ጌታ ነው። የሽዋ የናዝሬቱ ኢየሱስ ካናዩ ፕሮፌሳይ ልተንብይላችሁ ስለ ንስር ነገር አስተምራችኋለሁ። አስደናቂ የሆነ ትምህርት ነው ማስተምራችሁ ስለ ንስር። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስር ያድሳሉ። የብዙ ሰው ህይወት የሚታደስበት ቀን ይሆናል፣ ነገ ተብሎ የሚጠራው ቀን። ይህንን የንስር ምሳሌ አስተምራችኋለሁ። ንስር በዚህ ምድር ላይ ሲኖር ጠላቱ እባብ ነው። ጠላቱ እባብ ነው። እኔ ከካሜራ ጀርባ እየጨውኩ እየዘለልኩ አሜን እያልኩ እየተንከባለልኩ እግዚአብሔርን መልእክት እየተቀበልኩ ነበረ። እግዚአብሔር አምላክ ጠረናችሁን ይቀይራል፣ መዓዛችሁን ይቀይራል፣ ቴስትለስ የሆነውን ህይወታችሁን ይቀይራል። ለጠጅ አሳለፊው ቀርታችሁ ስጡ አለ። ከኢየሱስ አንደበት ቃል ወጣ። በፍጹም አይሆንም፣ ስለት በሰውነትሽ ላይ አያልፍም። ኦልሬዲ የጡት ካንሰር ነው። አምላኬ እግዚአብሔር አዳኝ ስለሆነ መንፈስ ቅዱስ ጌታ እግዚአብሔር መለኮታዊ ፈውስን አደርግላታለሁ ይለኛል። ትመሰክሪያለሽ? ኦፊሻሊ ወጥተሽ የምትመሰክሪ ከሆነ ኢየሱስ ያድናል። የምትደውሉ ሰዎች ትንሽ ታገሱን፣ አትደውሉ። ጌታ ኢየሱስ ላይቷን እቺ ላይቷን ንካት። አንድ ሁለት ሶስት አራት ላይቷን ንካት። ተባረክ። ቴንክ ዩ ሶ ማች። ካናዩ ፕሮፌሳይ ልጸልይላችሁ አይሻልም? ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አዳናቸው ተብሎ በእግዚአብሔር ቃል ተጽፏል። ካናዩ ፕሮፌሰር አይ ከማንዶ ሲላሃዲ ከበርዲና አማንዶ ሶብራሃዲያናስ ፈሳሽ ሲቆም ነው ማየው። ራይን ነው መለኮታዊ ፈውስ ሲሆንልሽ አያለው። በጌታ በኢየሱስ ክርስቶስ ስምና ስልጣን ፈውስ ሲሆን አያለው። ይሄን እየተናገርኩኝ የወግ የሴት ወግ የተዛባባቸው ስድስት ሴቶችን አያለሁ። የሴት ወግ የተዛባባቸው ያለ ቀን ያለ ስርዓት ዝም ብሎ ደም የሚፈሳቸውን እህቶች ስድስት ሴቶች አያለሁ። መንፈስ ቅዱስ ካናዳም ያሳየኛል። መንፈስ ቅዱስ አውሮፓ ምድር አያለሁ። መንፈስ ቅዱስ አሜሪካ ምድር ያሳየኛል። ካናዳ በአውሮፓና በአሜሪካ ስድስት እህቶች አያለሁ። ያለ ስርዓት የሴት ወጉ ያለ ስርዓት ያለ ገደብ የሚፈስ የደም ፈሳሽ አዲባ። የዚህ የደም መፍሰስ በኢየሱስ ስም ምንጩ ደረቀ። ከዚህ ሰከንድ ጀምሮ መለኮታዊ ፈውስ ሆኗል። ኢን ጂሰስ ማይቲ ኔም መለኮታዊ ፈውስ ሆኗል። እህቴ እርግጠኛ ሁኜ እየነገርኩሽ ነው። ጡትሽ አይቆረጥም። ከአፌ ቃል ወጥቷል። ከአንደበቴ ቃል በስተቀር አይሆንብሽም። አየው ካልኩ ደግሞ አየው ነው። ሳይ አያለው ላለው ስሰማ እሰማለው ብዬ ነግራቸዋለሁ። የተዘጋጀ ስለት ነው ማየው። የሆስፒታል ቀጠሮ ነው ማየው። መንፈስ ቅዱስ ጌታ እግዚአብሔር መለኮታዊ ፈውስን አደረግኩላት ይለኛል። አደረግኩላት። አይዞሽ፣ ተስፋ አትቁረጪ። ለገስታውስ ብዙ ብር አፈሰሽ። ወደ ኢትዮጵያ መጥተሽ በዘይ ተጸለየ፣ እጅ ተጫነ፣ ሶሉሽን የለም፣ መድኃኒት የለም፣ ምንም አይነት መለኮታዊ ጉብኝት አልሆነልሽም። እግዚአብሔር አምላክ ግን አሁን መድኃኒትን ከአርያም ላከልሽ። በክርስቶስ ኢየሱስ ስም ነፃ ወጥተሻል፣ ነፃ ወጥተሻል።
ይሄንን እየተናገርኩኝ the same ልክ እንደዚህ በጡት ውስጥ ሌላ አዳዲስ የሆነ ባህሪ ያሳያችሁ ያለ እህቶቼን አያለሁ ከዚህ 14 ሴት አያለሁ በመንፈሴ ከዚህ ነገር የተነሳ ካንሰር ሊሆን ነው ወይ ብላችሁ በስጋት ተወጥራችሁ ጨለማ ይጋረዳችሁ ሐሳብ በልባችሁ ይሞላ ፍርሃትና ድንጋጤ የከበባችሁ እህቶች 14 እህቶች አያለሁ መንፈስ ቅዱስ ጌታ እግዚአብሔር በኢየሱስ ስም መለኮታዊ ፈውስን አደረኩ ይለኛል የምትፈሩት ነገር አይወርሳችሁም ብላችሁ ይለኛል የምትፈሩት ነገር አይወርሳችሁም እግዚአብሔር አብላክ ምስክሬ ነው መለኮታዊ ፈውስ በኢየሱስ ስም ሆነላችሁ ከዚህ ቃሴቶች 6 ሴቶች ሩሲ ባርጉ ወሰዱ ውሃ ያላችሁ ሰዎች ውሃ አዘጋጁ በኋላ ላይ ካላወጣ የክብር መንፈስ በዚህ ሰዓት አይኖቼን የሰማይ አምላክ እግዚአብሔር ከፍቶ እያሳየኝ ስለሆነ ነው የነርቭ በሽታ አሜሪካ ምድር ላ ያ ካራቦሺ በሃዲ ካማንዶ ረዴቤሽ ብራሃዲያ ካምድርን ያለሽ አፍሽ ኦሬዲ መጣመም ጀምሯል አፍሽ እየተጣመመ ነው መጣ ይሄ አፍሽ እየተጣመመ ነው ያለው ወለጋ ፓ ኦሬዲ ሰይጣን ያልጋ ቁራኛ ሊያደርግሽ ተማምሎ ኪዳን አድሶ ወጥቷል እግዚአብሔር አምላክ በአባት የዘር ግንድ ውስጥ ያለው መሰዊያ ሰነጠቀ እግዚአብሔር መዳንን አደረኩላት ይለኛል በእናንተ ዘር ውስጥ እሺ ሌላ ስም ልጠራ Jesus woo pila sinahadi kamandor dila abai kabas hawi yemil sim samal hawi hawi zarachu ust mix nachu yetekalakalachu nachu hawi yemil sim samallo benante zar ust fichi yalle benante zar ust አንቋ የሚደብላልክ መንፈስ አለ በእናንተ ዘር ውስጥ በሽተኛ የሚያረግ መንፈስ አለ በእናንተ ዘር ውስጥ ነፍሰ ገዳይ ስፒሪት አለ የሰማይ አምላክ እግዚአብሔር አጥሞቼን በህይወት ትኖር ያለሽ በቃ ይልሻል እህቴ እግዚአብሔር ምስክሬ ነው ተነስተሽ እኔያ ሆይ ብሎ ጴጥሮስ ተነስ አልጋህን አንጥፍ እንዳለው በክርስቶስ ኢየሱስ ስም እህቴ ተነሽና አልጋሽን አንጥፊ ሃያልቆ 30ዎቹ መጨረሻ ውስጥ ድሜሽን ነው ማየው ሃያልቆ 30ው ደግሞ እዚ መሃል ውስጥ ነው ማየው ድሜሽን ይሄ ሁሉ ላንቺ ምልክት ነው መነግርሽ አሜሪካ ምድር ነው ያለሽው እግዚአብሔር ፈወስኩሽ ይልሻል በኢየሱስ ክርስቶስ ስምና ስልጣን ተጨንቃ ለነበረች ነፍስ ከንግዲ ወዲያ ጨለማ ሞት ሐዘን ግራ መጋባት ስደት ስትጽፉልኝ ኢንቦክስ ታ the same and ainet life story allachu sewoch allachu beyesus sim medan nanta bet geba ihen yetenagerkuñ egziaber amlak ye anjet cancer si fawusa yallo ye anjet cancer si dina yallo sambesat endemiqalt egziaber menfes ye anjet cancer si yaqalt no mayo begeta beyesus sim gubinyet hone lela min ayallo bemenfese migerm neger no mayo በጣም ነው ጅሽን የሚያልብሽ praise the lord praise the lord thank you jesus በጣም ነው እጇን የሚያልባት ሴት ያለው ወጣት ሴት በጣም ደም ጅሽን የሚያልብሽ ለልክ ደም መልካለው ይቀይ የሚመስል ላብ ከጅሽ ይወጣል ያ ብቻ አይደለም ምልክት ነው ነግረሽ ጅሽ ኦሬዲ ይቆሳሰላል ደሴም ደግሞ ይሄንን እየተናገርኩኝ ሌላ ወንድ ልጅ ያለው እግሩን በጣም የሚያልብ አደገኛ ላብ ነው የሚያልብ ሰው ፊት ጫማን ማውለቅ አትችልም እግዚአብሔር አምላክ መለኮታዊ ፈውስን ሲያደርጋ ያለው አሜን በሉና ተቀበሉ በክርስቶስ ኢየሱስ ስም ጉብኝት ሆነ ይሄ የክፉ መናፍስት አሰራር ነው እግዚአብሔር ፈውስን አደረኩ ይለኛል አደገኛ የሆነ ስለጎበኛቸው ተመስገን እናመሰግናለን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸልይኩኝ አሜን ኢየሱስ ጌታ ነው ዘመናችሁ ሁሉ የተባረከ ይሁን
ከተወሰኑ ሰዓታት በኋላ የእግዚአብሔር ሰው ዘማሪ ኤፍሬም አለሞ ኢዝ አኖይንቲድ ማን በጣም የተቀባ ትልቅ የእግዚአብሔር ግሬስ ያለበት ሰው በላይ በራሱ በፌስቡክ ፔጅ ቻናሉ ላይ ገብቶ ያገለግላችኋል። የኤፊን ኦፊሻል የፌስቡክ ፔጅ ቻናል ማታቁ ሰዎች ገብታችሁ ላይክ እና ፎሎ በማድረግ ቤተሰብ ሆናችሁ ዘወትር ማክሰኞና ሐሙስ የሚተላለፉ መንፈሳዊ ፕሮግራሞችን ዝማሬዎችን በመካፈል ኢንቫይት ማድረግ ፈልጋለሁ። አዲስ ቪዲዮ አሁን ጭነናል። ስለዚህ ዩቲዩብ ላይ የአባቱ ልጅ ወንድሙ ሊገድል የነበረው በእግዚአብሔር መንፈስ እንዴት ምስጢራት እንደተገለጠ የእግዚአብሔርን ጣት የማዳን ጣት የምህረት ጣት የምታዩበት ቪዲዮ ስለሆነ ገብታችሁ አሁን የኔ ዩቲዩብ ቻናሌ ላይ ፕሮፌት ጆሲ ብላችሁ ጄ ካፒታል ኦ ስሞል ደብል ኤስ እና ዋይ ጆሲ ገብታችሁ እንድትመለከቱ በዛ ደግሞ ከሆነ ሊገዳደሩ በነበሩ ቤተሰቦች መካከል እግዚአብሔር ጣልቃ ገብቶ ምስጢራትን ገልጦ በዚህ በፌስቡካችን ደግሞ ኦፊሻል ቻናል ላይ የሚተላለፉ መንፈሳዊ ፕሮግራሞችን እንድትካፈሉ የበረከቱ ተካፋይ እንድትሆኑ አዳዲስ ሰዎች ላይክ ፎሎ በማድረግ ቤተሰብ ሁኑ። ጓደኞቻችሁ ጋር በመደወል ላይክ እና ፎሎ እንዲያደርጉ ኢንቫይት አድርጓቸው። የሰማይ አምላክ እግዚአብሔር ዘመናችሁን ይባርክ። የረግጣችሁትን ውረሱ። እንወዳችኋለን እና ከብራችኋለን። አብረን እጅ ላይ ተያይዘን የእግዚአብሔርን ኪንግደም እንሰራለን። በወጣትነት በልጅነት የእግዚአብሔርን ፊት መፈለግ እጅግ በጣም ትልቅ ጥበብ ስለሆነ ሰዎች በተለያየ በዚህ ዓለም ሲስተም ተተብተው ባሉበት በዚህ በመጨረሻው ዘመን ጉልምስናን ወጣትነትን ሴቶች እህቶች ውበታችሁን ዲግሪ ማስተርሳችሁን ለእግዚአብሔር ማስገዛት እጅግ በጣም መታደል ነው። እግዚአብሔር አምላክ የተባረከ ይሁን። ከእናንተ መካከል እግዚአብሔር ጸጋ ጥሪ ያለበት ማንኛውም ሰው እግዚአብሔር በውስጡ ባስቀመጠው ግሬስ እዚህ ቦታ መጥቶ ጌታን ማገልገል የሚፈልግ ሰው ካለ ይሄው ቢሮአችንም ልባችንም ክፍት ነው። አስቀድሞ እንዳያችሁት ወንድሞቻችን ገብተው እንዳገለግሉ እናንተም መጣችሁ በተንበይ መስበክ መገሰጽ መጸለይ ትችላላችሁ። የትኛውን መልእክት ማስተላለፍ ትችላላችሁ? ይሄ የባማ ኢንተርናሽናል ቤተክርስቲያን የፌስቡክ ቻናል የኔ ሳይሆን የእናንተም ጭምር ስለሆነ ማለት ነው። እግዚአብሔር አምላክ ዘመናችሁን ይባርክ። የእግዚአብሔር መንግስት መስራት የምትፈልጉ ሰፖርት ማድረግ የምትፈልጉ ራዕያችንን መደገፍ የምትፈልጉ ሰዎች በጌታ ፍቅር አሁንም እንጠይቃችኋለን። ኢንቨስት አድርጉ በእግዚአብሔር ኪንግደም ላይ። እግዚአብሔር በልባችሁ እንደቀና እንደምትችሉት ዘርዝሩ የምትችሉትን በተለያየ ምድር ያላችሁ ከኢትዮጵያ ውጪ በዶላር በዩሮ በፓውንድ በአረብ ሀገር ያላችሁ በሳውዝ አፍሪካ ያላችሁ ዘር መዝራት ትችላላችሁ። ኢትዮጵያ ውስጥም ያላችሁ 1000 5000 10000 15000 ገደብ የለውም የምትችሉትን ዘር መዝራት ትችላላችሁ። አብረን የእግዚአብሔር መንግስት የምንሰራ ሰራተኞች ነን። እግዚአብሔር ጸጋ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። ሁሌም ወዳችኋለሁ። ጸጋና ሰላም ከእናንተ ጋር ይሁን። ከተወሰነ ሰዓታት በኋላ እግዚአብሔር ሰው ዘማሪ ኤፍሬም አለሙ የፌስቡክ ቻናል ላይ ሁላችንም እንገናኛለን። ወዳችኋለሁ፣ አከብራችኋለሁ። አሁን ይህን ትንቢት የሰማችሁ ሰዎች ኢንቦክስ ስታደርጉ 14ታችሁ 6ታችሁ ፎቶ እንድትልኩልኝ እሺ። እህቴ ጡትሽ አይቆረጥም፣ እግዚአብሔር ታምራትን አድርጎልሻል፣ ተፈውሰሻል። እግዚአብሔር አምላክ የተባረከ ይሁን። እንወዳችኋለን። ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ ፕሮፌት ጆሲ ነኝ ከኢትዮጵያ አዲስ አበባ ከባማ ኢንተርናሽናል ቤተ ክርስቲያን ከጸሎት ስፍራችን ከቢሮ ሰላም ሁኑልን። ቻው።